ሰላም ጠናይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦች ከኢቲአርቲ ሚዲያ የዕለቱን ዜናዎች እዥ ቀርብ ያለው ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ በቅድሚያም አረስተ ዜና የ28ቱ ሰማዕታት መታሰቢያ ተከናወነ በደቡብ ኢትዮጵያ ከጊዜ ወደ ጊዜ በአብያተ ክርስቲያን ላይ የሚደርሰው ዝርፊያና ጥቃት እየተባባሰ መምጣቱ ተነገረ መመርግሩም ተጨማሪ ያለው ከቅርብ ጊዜ ወዲህ በሀገራችን በደቡብ ክልል በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ላይ የሚደርሱ ችግሮች እየጨመሩ እንደመጡ በክልሉ የሚኖሩ አገልጋዮችና ምዕመና ይናገራሉ የሌሎች እምነት ተከታይ የሆኑ ግለሰቦች እንዲሁም ተቋማትና የአስተዳደር ሰራተኞች ሳይቀሩ በቤተክርስቲያናችን ላይ ያደረሱ ያሉት ግፍና መከራ ከፍተኛ ነው ይላሉ አብያተ ክርስቲያናትን ማቃጠል ነዋያ ቅድሳቷን መዝረፍ አማኞቿን ማሰደድ እንዲሁም የሚገባትን አስተዳደራዊ አገልግሎት መንፈግ በአንዳንድ ቦታዎች ደግሞ ለልማትና ለተቋም ይፈለጋሉ በማለት ቦታዎቿን መውሰድና የመሳሰሉት በርካታ ችግሮች እየሰፉና እየጨመሩ መምጣታቸውን የአካባቢ ነዋሪ ኦርቶዶክሳዊ ይናገራሉ ይህች ቤተ ክርስቲያን ከዚህ ቀደም በፈተና ውስጥ አልፋ ተፈትና በጽናት የተወጣችና ያለፈች እንደ ወርቅ በእሳት ተፈትና ደምቀ የምታበራ ዛሬም በፈተና ውስጥ ብታልፍም ፈተና አምልኮተ እግዚአብሔርን ያላስተዋት ሁሌም በከፍታና በድምቀት ጸንታ የምትኖርናትና አላውያን ሆይ የማጠፋዋን ቤተክርስቲያን ለማጥፋት መሞከራችሁ ለማጨን ለማጨል ማሰብ ነውና አትርከሙ እንላቸዋለን ሲሉ አማኞቹ ይናገራሉ የማህበረ ቅዱሳን የ ዓመት የአገልግሎት ጉዞ አውደሪ ለእይታ ክፍት ሆኗል ተጨማሪ የማህበረ ቅዱሳን የ3 ዓመት ጉዞና ቀጣይ አገልግሎት አቅጣጫዎችን የሚያሳይ አውደሪ ለእይታ ክፍት ሆኗል አውደሪው ከግንቦት 14 ቀን 2014 ዓ.ም ጀምሮ ለየታ ክፍት የሆነ ሲሆን ለ15 ቀናትም እንደሚቆይ ተዘግቧል። በአውደሪው ላይ ማህበረ ቅዱሳን በ አመታት ዓመታት ያገልግሉት ሂደት ውስጥ መንገዶች መንገዶችና ያሳካቸው ግቦች እንዲሁም የወደፊት አቅጣጫዎቹም በሚገባ ተቀምጠዋል። አውደሪው ለጎብኚዎች ሙሉ ቀን ክፍት ሆኖ ሲሆን እስካሁን ያልጎበኙ ምዕመናን 5 ኪሎ በሚገኘው የማህበሩ ህንጻ በመገኘት እንዲመለከቱ ማህበሩ ጥሪውን አስተላልፏል። የቅዱስ ሲኖዶስ ምህላተ ጉባኤ የሃይማኖት እጸስ ተገኝቶባቸው ከቤተ ክርስቲያን ጉባኤ የተወገዙ የተለያዩ ግለሰቦች ጉዳይ እንዲጣራ ወደ ሊቃውንት ጉባኤ መራ ዲያቆና ቤኔዘር ተጨማሪ አለው ግንቦት 18 ቀን 2014 ዓ ም የቅዱስ ሲኖዶስ ምላተ ጉባኤ በተለያዩ ጉዳዮች ላይ ተወያይቷል በትላንትና 2ለት የቅዱስ ሲኖዶስ ምላተ ጉባኤ ውሎ ሰፋ ያሉ ርዕሰ ጉዳዮች ተነስተው ሰፋ ያለ ውይይትም የተደረገ ሲሆን የሃይማኖት ጸጽ ተገኝቶባቸው ከቤተ ክርስቲያንና ከምእመናን አንድነት በውግዘት የተለዩ ግለሰቦች ያቀረቡትን የቅርታ ደብዳቤ ቅዱስ ሲኖዶስ ተመልክቷል በዚህም ምላተው ጉባኤው ይቅርታ ጠያቂዎቹ በቃል የተናገሩትን በመጽሐፍ የጻፉትን በተግባር ያደረጉትን የሊቃውንት ጉባኤ መርምሮ ለመላተ ጉባኤውም እንዲያቀርብ ውሳኔ ተወስኗል በትግራይ ክልል የሚገኙ አባቶች ያስተላለፉትን መግለጫ ቅዱስ ሲኖዶስም ተወያይቶበታል አክለውም ምላተ ጉባኤው በሰሜን አሜሪካና በሀገራችን በተለያዩ ቦታዎች የተከሰቱትን ችግሮች በማንሳት ሰፊ ውይይትም አድርጓል ወቅታዊውን ችግር ተከትሎ በትግራይ ክልል የሚገኙ ብጽሐን ሊቃነ ጳጳሳት የሰጧቸውን መግለጫዎችም እንደተመለከተ ተገልጿል ቃላቸውንም ከመገናኛ ብዙሀን አድምጧል በጉዳዩም ላይ ጥልቅ ውይይት በማድረግ ጉዳዩ የሃይማኖትና የቀኑና ልዩነት ሳይሆን የፖለቲካ ችግር መሆኑን በመረዳት ሰፊ ውይይትም አድርጓል የብፁዋን አበው ሊቃነ ጳጳሳት ህክምናም ዙሪያ ውይይት ያደረገ ሲሆን በተጨማሪም ለቤተክርስቲያናችን ገቢ የሚያስገኙ ተቋማት በህግና በስርዓት በሚሰሩበት ሁኔታ ላይ ውይይት በማድረግ ላይ እንደሚገኝ ብፁ አቡነ ዮሴፍ የሲዳማ ክልል የጌዲዮ አማሮ ና ቡርጅዞ ና ሄጉሮ ስብከት ሊቀጳጳስ እንዲሁም የቅዱስ ሲኖዶስ ዋና ጸሐፊ በዕለታዊ የቅዱስ ሲኖዶስ ሉ ላይ ለኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን መግለጫ ሰጥተዋል በዝርዝር ጉዳዮች ላይ በጉባኤው ማጠናቀቂያ የተብራራ መግለጫ እንደሚሰጥም ብፁነታቸው አክለው ገልጸዋል በአክራሪዎች በጅም ላይ የተገደሉ 28 የግብፅ ኮፕቲክ ኦርቶዶክስ ሰማዕታት መታሰቢያ ተከናወነ መምድግሩም ተጨማሪ ዛሬ ዛሬ በዓለም ላይ ኦርቶዶክሳዊ በመሆናቸው ብቻ በክፉ አድራጊዎች ያለምንም ምክንያት የሚገደሉ ብዙዎች ናቸው ጌታችንና መድኃኒታችን ኢየሱስ ክርስቶስ ይከተሉት የነበሩትን ደቀ መዛሙርት በታላቅ ቃል እንዲህ አላቸው አለም ቢጠላችሁ አትደነቁ ከእናንተ በፊት እኔን እንደጠላ አወቁ። ይህ ቃል አማናዊ ነው በእምነታቸው ኦርቶዶክሳዊ ስለሆኑ ብቻ ብዙዎች ተጠሉ ተገፉ አልፎም ተገደሉ አስቀድሞ ግን አምላካቸው በወንጌል ነግሯቸው ነበርና ቀኑን ሙሉ ስለ እንገደላለን እያሉ መራራ ሞትን ታገሱ በአክራሪ ሙስሊሞች የተገደሉት 28 የግብፅ ኮፕቲክ ኦርቶዶክስ ቤተክርስቲያን ሰማይታት ስለ እምነታቸው ሲሉ የተሰዉበትን ዕለት መታሰቢያ ተከናውኑላቸው አልፏል እንደ ጎርጎሮሳውያን አቆጣጠር በግንቦት 18 ቀን 209 ዓ ምት ወንዶችና ሴቶች እንዲሁም ህፃናት ሆነው ወደ ቅዱስ ሳሙኤል ገዳም ለመንፈሳዊ አገልግሎት እየተጓዙ እያለ አክራሪዎቹ በድንገት በመምጣት ከመንገዱ ዳር አስቆማቸው ያለ ርኅራሄም ሕፃናቱን ወጣቱን አዛውንቱን ሴቶቹን በጭካን የገደሏቸው ሁሉም ከዚህ ዓለም ድካም አረፉ ገዳዮቻቸው የገደሉ ሲመስላቸው ሞቱ ሟቾቹ ሰማይታት ግን ድል በማትነሳ እምነታቸው ረፍተ መንግስት ሰማያትን አገኙ የግብፅ ኮፕቲክ ቤተ ክርስቲያንም የእነዚህን ሰማይታት መታሰቢያ በትላንትና ውለት አስባ ውላለች ቅዱስ ሲኖዶስ የየሀገረ ስብከቱን ሪፖርት በተመለከተ ውይይት አከናወነ ዲያቆና ቤሌዘር ተጨማሪ ያለው የቅዱስ ሲኖዶስ ምላተ ጉባኤ በትላንትና ውሎ ብፁ አይጉረ ስብከቶቻቸውን በተመለከተ ሪፖርት ያቀረቡ ሲሆን ምላተ ጉባኤው ይህንን ተመልክቶ ሰፋ ያለ ውይይትም አድርጓል ብፁዋን አባቶች ባልተመደቡባቸው ቦታዎች ላይ መደባ ያከናውነው ቅዱስ ሲኖዶስ በተለያዩ አይጉረ ስብከቶች ላይ በርካታ ችግሮች እንደሚኖሩ ና እንዳሉ በመገንዘብ ይልቁን በወቅታዊ የሀገራችን ችግር ምክንያት ቤተ ክርስቲያናችንም ችግር ውስጥ እንደሆነች በማሰብ የየሃይጉረ ስብኮቶቻችንን ችግር በሚገባ ተመልክቶ ችግሮችን እንደሚፈታና ውሳኔ በሚያስፈልጋቸው ጉዳዮች ላይም ውሳኔ ያስተላልፋል ተብሎም ይጠበቃል የቤተ ችግር በፊት ያለ አሁንም ያለ ለወደፊትም የሚኖር ነውና ችግር ከሀገራችን ብሎም ከቤተ ክርስቲያን ላይ እንዲወገድ እንዲጠፋ ሁላችንም በጸሎት እግዚአብሔር ልንጠይቅ ይገባል ምላተ ጉባኤው በሀገራችን ወቅታዊ ጉዳይ ላይ ያተኮሩ ልዩ ልዩ አጀንዳዎችና የተለያዩ ችግሮችን ተመልክቶ በቅሩ ውሳኔ እንደሚሰጥም ገልጿል ይህንም ዜና እንደደረሰን ወደ እናንተ እንደምንደርስ እኛም ቃል ለመግባት እንወዳለን ብፁ አቡነ ሳዊሮስ ወጣትነት ለቤተ ክርስቲያን ብለው ይህንን ጉባኤ ሲያዘጋጁ እናንተ ወጣት ልጆቻችን በእግዚአብሔር ቃል እንድትታነጹ ሳትጣመሙ ቀጥ ብላችሁ እንድታድጉ ነው ሲሉ ብፁ አቡነ ኤውስጣቴዎስ ተናገሩ ተጨማሪ አለ በብፁ አባታችን አቡነ ሳይሮስ ዋና አዘጋጅነት የተዘጋጀው የወጣትነት ለቤተ ክርስቲያን አንደኛ ዓመት የምስረት አባል ጉባኤ ላይ የተገኙት ብፁ አቡነ ኤውስጣቴዎስ የሚኖሶታ ና አካባቢ ሀገረ ስብከ ሊቀጳጳስ መልእክት አስተላልፏል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ለማዳን አምላክ ሆኖ ሳለ ሰው ሆኖ የሰዎችን ስነ ስርዓት እየፈጸመ በጥቂቱ አድጓል ሰው እንዴት መኖር እንዳለበት እንዴት ማደግ እንዳለበት አሪያና ምሳሌ ሆኗል በ12ለት ዓመቱ ከእናቱ ከቅዱስ ድንግል ማርያም ና ከቅዱስ ዮሴፍ ጋር ወደ ኢየሩሳሌም ከሄደ በኋላ ጠፍቶባቸው እናቱ ቅዱስ ድንግል ማርያም ና ቅዱስ ዮሴፍ በሚፈልጉት ጊዜ በቤተ መቅደስ በሊቃውንት መካከል የተለያዩ ጥያቄዎችን ሲጠይቃቸው እነሱ መመለስ ይከብዳቸው ነበር ያገኙት ብፁ አሁነ ሳይሮስ ወጣትነት ለቤተ ክርስቲያን ብለው ይህንን ጉባኤ ሲያዘጋጁ እናንተ ወጣት ልጆቻችን በቃል እግዚአብሔር እንድትታነጹ ሳትጣመሙ ቀጥ ብላችሁ እንድታድጉ በቤተ መቅደስ እንድትገኙ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ተለይቶ በጠፋባቸው ጊዜ የተገኘው በቤተ መቅደስ እንድነበር ሁሉ እናንተም በየትኛውም ሁኔታ ውስጥ ብትሆኑ ከቤተ ክርስቲያን ልትለዩ አይገባም ሲሉ አሳስበዋል እለቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር ወሬያቸ የቆዩት ሳራው እንደሰነኝ የኢቲአርት ሚዲያን ዝግጅቶች ከኢትዮ ባሻገር በፌስቡክ በዋትሳፕ በኢንስታግራም እንዲሁም በቲክቶክ ኢቲአርት ሚዲያ በሚል ስያሜ ያገኙናል ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ ሰላም